ሰላም ጠና አስጥልኝ ክብራትና ክብራን ውድ ያዷችሁ ቤተሰቦች ሰላም ፍቅር በእያላችሁበት ያለም ዳርቻ ይድረሳችሁ ይህ አድዋቲዩብ ነው የግብጹ ፕሬዝዳንት አብዱል ፈታ አልሲሲ ኢትዮጵያ የታላቁ ህዳሴ ግድብ ግንባታውን የጀመረችው አሁን ቢሆን ኖሮ እንድትገነባ አንፈቅድላትም ነበር አሉ። ፕሬዝዳንቱ ኢትዮጵያ ከ8 አመት በፊት የተካሄደውን የግብጽ አብዮትን ተጠቅማበታለች ሲሉም ተናግረዋል። ፕሬዝዳንቱ ይህንን ያሉት በትናንትናው ዕለት በካይሮ በተደረገው ብሔራዊ የወጣቶች መድረክ ላይ ነው። ግብጻውያን ከ8 አመት በፊት የሆስኒ ሙባረክን አገዛዝ ለመገርሰስ ወደ አደባባይ በወጡበት ወቅት ኢትዮጵያ ይህንን አጋጣሚ በመጠቀም የዳሲውን ግድብ መጀመሯን ተናግረዋል። ኢትዮጵያ የዳሲውን ግድብ የጀመረችው አሁን ቢሆን ኖሮ እንከለክላት ነበር ሲሉ ለተሰብሳቢዎቹ መናገራቸው የሀገሪቱ የትመት ሚዲያ አህራም ኦንላይን የተሰኘ የእንግሊዝ ጋዜጣ አስነብቧል። ግብጽ በአብዮቱ ጊዜ የሰራቻቸው ስህተት ዋጋ ያስከፈላት ነው ያሉት ፕሬዝዳንት አልሲሲ አሁንም ተመሳሳይ ስህተት ለመስራት የሚፈልጉ ግብጻውያን ወጣቶች እንዳሉም ተናግረዋል። ይህንን የፕሬዝዳንቱ ንግግር እየደረሰባቸው ያለውን ለማቀዝቀዝ ነው የሚል ትችትም እየደረሰባቸው ይገኛል። ፕሬዝዳንቱ ይህንን ያሉት የኢትዮጵያ ህዳሴ ግድብን ለሀገር ውስጥ ፖለቲካ የመጠቀም ፍላጎት ስላላቸው ነው እየተባለ ይገኛል። ፕሬዝዳንቱ አልሲሲ ስልጣናቸው እስከ 2034 ድረስ የሚያራዝምላቸው ንገ መንግስት በአገሪቱ ፓርላማ ማዝረቃቸውና በሰባዊ መብት ጥሰት ትችቶችን በማስተናገድ ላይ ናቸው። ግብጽ ኢትዮጵያ የዳሲውን ግድብ የዋሙሌት ጊዜ ወደ 7 አመት ከፍ ይበልልኝ የግድቡ ሁኔታ የሚከታተል በካይሮና በአዲስ አበባ ቢሮ ይከፈትና ሌሎችም ጥያቄዎችን ማንሳቷ ይታወሳል። ኢትዮጵያ የግብጽን አዲሱን አቋም ፈጽማ እንደማትቀበልና ግድቡ በበታችኛው ተፋሰስ ሀገራት ላይ የከፋ ጉዳት እንደማያደርስ በተደጋጋሚ አስተውቃለች። የኢትዮጵያ ግብጽና ሱዳን ብሔራዊ የቴክኒክ አማካሪ በያዝነው ሳምንት በካይሮ ወይም በአዲስ አበባ እንደሚካሄድ ይጠበቃል። የብሔራዊ የቴክኒክ ኮሚቴ ሰብሳቢ በኢትዮጵያና ሱዳን በተፈጠረው የፖለቲካ ቀውስ ምክንያት ተቋርጦ ቆይቷል። ባሳለፍነው ሳምንት የሱዳኑ አዲሱ ጠቅላይ ሚኒስትር ዶክተር አብደላ ሐምዳሎክ ከአዲሱ ውጭ ጉዳይ ሚኒስቴራቸው ጋራ ከግብጹ ውጭ ጉዳይ ሚኒስቴር ሳሜ ሽኩር ጋራ በታላቁ ህዳሴ ግድብ ዙሪያ በካርቱም ተወያይቷል። ከዚህ በፊት ሱዳንና ኢትዮጵያ በህዳሴው ግድብ ዙሪያ ላይ ተመሳሳይ አቋም መያዛቸው ያልተመቻት ግብጽ ውይይቱን በራሷ ፍላጎት ለማስኬድ የተለያዩ አማራጮችን በመከተል ላይ ትገኛለች። ምንጭ ኢትዮ ኤፍኤም።